ሃይ እንዴት ናችሁ? የፎከስ ኦን ቱቶር ዩቲዩብ ቻናል ተከታታዮች፣ ዛሬ ሎጂክ ቻፕተር 4 ፓርት 2 ይዤላችሁ መጥቻለሁ። ፕሪንሲፕል ኦፍ ክሪቲካል ቲንኪንግን እንመለከታለን ማለት ነው። አንደኛውን ከባለፈው ሴሽን ላይ ተመልክተናል። ከሁለት ጀምረን ዛሬ እናያለን። ሁለተኛ ላይ የምንመለከተው የሬሌቫንስ ፕሪንሲፕልን ነው። ሬሌቫንስ ፕሪንሲፕል ምን ማለት እንደሆነ እንመለከታለን። ሬሌቫንስ ፕሪንሲፕል ማለት ፕሪሚስ ሬሌቫንት የሆነ ሎጂካል ሪዝንን ለኮንክሉዥን ሲያቀርብ ያ ሬሌቫንስ ፕሪንሲፕል ይባላል። ለምሳሌ በፕሪሚስ እና በኮንክሉዥን መካከል ያለው መያያዝ ትክክለኛ ሲሆን ወይም ደግሞ ሎጂካል ሪዝን ሲኖረው ያ ሬሌቫንስ ፕሪንሲፕል ይባላል ማለት ነው። ለምሳሌ አንዳንድ የሚጠየቁ ጥያቄዎች አሉ፣ ቤዚክ ኩዌሽኖች በዚህ ፕሪንሲፕል ስር ምንድነው እሱ? እንዴት ነው ፕሪሚስ ኮንክሉዥንን ሰፖርት ሊያደርግ የሚችለው? የኮንክሉዥኑን የዲሲዥኑን እውነታነት ሰፖርት የሚያደርገው ፕሪሚሱ እንዴት ነው የሚለው ጥያቄዎች አንዱ የሚነሳው ጥያቄ ነው፣ ሬሌቫንስ ፕሪንሲፕል ስር ማለት ነው። ስለዚህ ይሄ ሬሌቫንስ ፕሪንሲፕል ብለን እንጠራዋለን። ሶስተኛ ላይ የምናየው ደግሞ ዘ አክሰፕታቢሊቲ ፕሪንሲፕል። አክሰፕታቢሊቲ ፕሪንሲፕል ማለት ነው ፕሪሚስ መስት ፕሮቫይድ ኤቪደንስ ዛት ካን ቢ አክሰፕትድ ባይ ማቹር ራሽናል ፐርሰን ማለት በምክንያታዊ በሆነ ሰው አዋቂ ነገሮችን አናላይዝ ሜቸር የሚለው ምን አይነት ነው? ያደገ ነገሮችን አናላይዝ አድርጎ ዲሲዥን መስጠት የሚችል ሰው ማለት ነው። በእንደዚህ አይነት ሰዎች ይሄ ፕሪሚሳችሁ ምን ያህል ተቀባይነት አለው? ይሄ ተቀባይነት ፕሪንሲፕል ማለት የተቀባይነት ፕሪንሲፕሉን የሚያይልን በዚህ ስር ነው። if the reason has a capability to convince a rational person to accept a conclusion ማለት ነው። እንግዲህ ይህንን ራሽናል ምክንያታዊ የሆነ ሰው ኮንቪንስ የሚያደርገው በዚህ ፕሪንሲፕል ስር ነው ማለት ነው። በዚህ ፕሪንሲፕል ስር ነው። ይሄ ስለተቀባይነቱ የሚነሳበት ጉዳይ አክሰፕታቢሊቲ ፕሪንሲፕል ብለን እንጠራዋለን። አራተኛ ላይ የምናየው ሰፊሸንሲ ፕሪንሲፕል ነው። ሰፊሸንሲ ፕሪንሲፕል ከቃሉ እንደምንረዳው ሰፖርት የማድረግ አቅም ነው፣ ወይም ደግሞ አቅምን ስለ አቅም ነው የሚገልጸው። ምን አይነት አቅም? ፕሪሚስ ፕሮቫይድ ሰፊሽንት ሪዝን ዛት አውትዌይ ዘ አክሰፕታንስ ኦፍ ዘ ኮንክሉዥን ማለት ነው። እንግዲህ ቅድም እንዳልኳቸው ከሰፊሸንሲ ላይ ምን ያህል ነው እንዲከብድ የሚያደርገው ኮንክሉዥኑ ተቀባይነት እንዲያገኝ የአርጊመንቱ ላይ ፕሪሚስ ምን ያህል ነው ሰፊሽንት የሆነው? ምክንያቱም ኮንክሉዥን አክሰፕታንሱ ነው ወሳኝነት አለው። ኮንክሉዥን የምናስቀምጣቸው ዲሲዥኖች አክሰፕተብል መሆን መቻል አለባቸው። ሶ አክሰፕተብል እንዲሆኑ ፕሪሚሶቹ ምን ያህል ነው ሰፖርት የሚያደርጉት፣ ምን ያህል ነው አውትዌይ የሚያደርጉት የሚለውን ነገር የሚታየው በዚህ በሰፊሸንሲ ፕሪንሲፕል ስር ነው ማለት ነው። ሶ የተወሰኑ ጥያቄዎች አሉ። are the available reasons enough to drive someone to conclusion? እንግዲህ ያሉት ሪዝኖች የትኛውንም ሰው ወደ ኮንክሉዥን ለማምጣት የሚረዱ ናቸው? አንድ ጥያቄ ነው። are the key or crucial evidences missing from the argument? ክሩሻል የሆነ ወሳኝ የሆነ ኤቪደንስ ጎሏል ከአርጊመንት ውስጥ? ምክንያቱም እዚህ ጋር የምናስቀምጠው ፕሪሚስ እና ኮንክሉዥኑ ተመጣጣኝ መሆን መቻል አለባቸው። ምክንያቱም ኮንክሉዥን ለምሳሌ የምናስቀምጣቸው ፕሪሚስ ደካማ ሆኖ ወይም ደግሞ ኪ ኤሌመንት ከውስጥ ጎሏቸው ግን ኮንክሉዥን ዝም ብለን ኮንክሉድ ካደረገን ለዛ ኮንክሉዥን ሰፖርቲቭ አይሆኑም ማለት ነው ፕሪሚሶቹ። ሶ የምናስቀምጣቸው ምክንያቶች ወይም ደግሞ እንደ ኤቪደንስ የሚቀመጡት ፕሪሚሶች አውትዌይ ማድረግ መቻል አለባቸው ኮንክሉዥኑን ማለት ነው። ስለዚህ ይሄ ሰፊሸንሲ ፕሪንሲፕል ብለን እንጠራዋለን። አምስተኛ ሪቢታል ፕሪንሲፕል ነው። ሪቢታል ፕሪንሲፕል የሚባለው ፐርሰን ሹድ ፕሮቫይድ ኤፌክቲቭ ሪፊቴሽን ቱ ኦል አንቲሲፔትድ ሲሪየስ ክሪቲሲዝም ኦፍ አን አርጊመንት ሬዝድ አጌንስት ኢት ማለት ነው። እንግዲህ ሪቢታል ፕሪንሲፕል ማለት ነው ለምሳሌ የሆነ አርጊመንት ላነሳ እችላለሁ። ያ ላነሳሁት አርጊመንት በቂ የሆነ ለሚደርስብኝ ክሪቲሲዝም ማለት ነው ለሚደርስብኝ ክሪቲሲዝም በቂ የሆነ የመልስ ምትን ማለት ነው። ሪቢታል ማለት የመልስ ምት ማለት ነው በቂ የሆነ ምላሽ መስጠት፣ የመልስ ምት መስጠት የሚቻልበት ሁኔታ ነው ሪቢታል ፕሪንሲፕል ብለን የምንጠራው ማለት ነው። ሶ ጉድ አርጊመንት ኢፌክቲቭሊ ሪፊዩት ክሪቲሲዝም ሬዝድ አጌንስት ኢት ማለት ነው። እንግዲህ ጉድ የሆነ አርጊመንት ብለን የምንጠራው ኢፌክቲቭሊ
ክሪቲሲዝምን ሪፊዩት የሚያደርግ ወይም ደግሞ መልስ የሚሰጥ ለክሪቲሲዝም መልስ የሚሰጥ መሆን መቻል አለበት እንጂ አርጊመንትን አቅርቦ ክሪቲሲዝም ሲመጣ የሚሸሽ አይደለም። ለዛ ክሪቲሲዝም በቂ የሆነ ምክንያትን የሚያቀርብ ሪዝንን የሚያቀርብ ነው ማለት ነው ሪቢታል ፕሪንሲፕል ጉድ አርጊመንት ማለት ነው። ሶ እነዚህን ጥያቄዎች ማየት ይቻላል። ዋት ኢዝ ዘ ስትሮንገስት ሳይድ ኦፍ አርጊመንት አጌንስት ዘ ፖዚሽን ቢንግ ዲፌንድድ። እንግዲህ አሁን ለምናቀርበው አርጊመንት ስትሮንገስት ሳይዱ ምንድን ነው የሚለውን ቼክ ማድረግ ያስፈልጋል። ክሪቲሲዝምን ሪፊዩት ለማድረግ ማለት ነው ወይም ሪቢታል ለማድረግ። ስለዚህ ደዝ አርጊመንት አድሬስ ካውንተር አርጊመንት ኢፌክቲቭሊ። እንግዲህ አርጊመንት ሲካሄድ አርጊመንት እና ካውንተር አርጊመንት አለ። እዚህ ጋር ሌላ ሀሳብ የሚያነሳ እዚህ ጋር ሌላ ሀሳብ የሚያነሳ። ስለዚህ በእነሱ የካውንተር አርጊመንትን አይዲያ አድሬስ አድርጓል ወይ የሚለውን ነገር ማየት ያስፈልጋል። ዋትስ ፖቴንሻል ሲሪየስ ዊክነሱ ምንድን ነው፣ የአርጊመንታችን ሲሪየስ ዊክነሱ ምንድን ነው የሚሉትን ነገሮች ማየት ክሪቲሲዝምን ሪፊዩት ለማድረግ ወይም ደግሞ ሪቢዩት ለማድረግ ወሳኝነት አለው ማለት ነው። በመቀጠል ፕሪንሲፕል ኦፍ ክሪቲካል ቲንኪንግ እናያለን። አንደኛው ዘ ፋላቢሊቲ ፕሪንሲፕል። ዘ ፋላቢሊቲ ፕሪንሲፕል ምን ማለት ነው? ዊሊንግነስ ኦፍ ፓርቲሲፓንትስ ኢን አርጊመንት ቱ አክኖሌጅ ሂዝ ኦር ሄር ፋላቢሊቲ ማለት ነው። እንግዲህ የሰው ልጅ ትክክል አይደለም፣ ስህተት አለበት። ሁሉም ሰው ስህተት አለው ማለት ነው። ስለዚህ ሁሌ አርጊመንት ሲቀርብ ትክክል ነው የኔ ብሎ ማሰብ ይሄ ፋላቢሊቲ ፕሪንሲፕልን ይጣረሳል ማለት ነው። ስለዚህ ለምሳሌ accept one's own initial view that they may not be the most defensible positions on the issue. For example, concisely accept that your view may wrong, willing to change your mind ማለት ነው። እንግዲህ የተሻለ ሀሳብ ሲመጣ፣ የተሻለ አርጊመንት ሲመጣ፣ የተሻለ ኮንሰፕት ሲመጣ ያንን ኮንሰፕት ለመቀበል ዊሊንግነስ ያስፈልጋል፣ ኦፕን ማይንድነስ ያስፈልጋል። ስለዚህ ይሄ ፋላቢሊቲ ፕሪንሲፕል ይባላል ማለት ነው። ይሄ ፕሪንሲፕል ካልተከተልን ሁሌ በራስ ሪጅድ ሆነን በራሳችን የሆኑ ኮንሰፕቶች ስር ብቻ ተወስነን እንቀራለን። ሶ አድቫንስድ የሆነ ሞር የተሻለ ኮንሰፕቶች፣ የተሻለ አይዲያ፣ የተሻለ ቶት፣ የተሻለ አርጊመንት ሲመጣ ተቀብለን ለማስተናገድ እንቸገራለን ማለት ነው። ሶ ይሄ በጣም ከባድ የሆነ ችግር ነው። ሶ ፋላቢሊቲ ፕሪንሲፕል ወሳኝነት አለው ማለት ነው። በመቀጠል የምናየው ዘ ትሩዝ ሴኪንግ ፕሪንሲፕል ነው። ትሩዝ ሴኪንግ ፕሪንሲፕል የምንለው ፓርቲሲፓንት ሹድ ቢ ኮሚትድ ቱ ሰርች ትሩዝ ማለት ነው። እንግዲህ አርጊመንት ሜይን አውትካሙ ወይ የሆነ ነገር የራስን ሀሳብ ብቻ አንጸባርቆ ማለፍ አይደለም፣ ወይ ደግሞ ተጨቃጭቆ ማለፍ ብቻ አይደለም፣ የሆነ ነገር ማድረግ ብቻ አይደለም። አርጊመንት የራሱ የሆነ አለው አውትካም አለው። ይህም ሰርቺንግ ዘ ትሩዝ ነው፣ እውነታው ላይ መድረስ ማለት ነው። እንግዲህ አርጊው በምናደርግበት ኢሹ ላይ ምን የቱ ጋር ነው እውነት ያለው የሚለው ጋር መድረስ ነው ዋነኛው ወሳኝነት ያለው። ሶ የትኛውንም አልተርናቲቭ የሆነ ፖዚሽኖች ሲሪየስሊ ኤግዛማይን ማድረግ ያስፈልጋል፣ ማየት ያስፈልጋል። አቋራጭ የተለያዩ መንገዶችን መመልከት ያስፈልጋል። የተለያዩ እይታዎችን ማየት፣ የሌሎች ያዩበትን እይታ ማየት ያስፈልጋል ማለት ነው። ሶ ትሩዝ ሴኪንግ ፕሪንሲፕል ይባላል። ሶ ይሄ ወሳኝነት ያለው ማለት ነው፣ ወሳኝነት ያለው ፕሪንሲፕል ነው። በመቀጠል ዘ ክላሪቲ ፕሪንሲፕል ነው የምናየው። ክላሪቲ ፕሪንሲፕል ፎርሙሌሽን ኦፍ ኦል ፖዚሽንስ ዲፌንስስ ኤንድ አታክስ ሹድ ቢ ፍሪ ፍሮም ኤኒ ካይንድ ኦፍ ሊንግዊስቲክ ኮንፊውዥን ማለት ነው። እንግዲህ የሚነሱት አሁን ለምሳሌ ዱሪንግ አርጊመንት የሚነሱት ዲፌንሶች፣ አታኮች በሙሉ ከየትኛው ሊንግዊስቲክ ኮንፊውዥን ነፃ መሆን መቻል አለባቸው። ክሊርሊ ነው መስተላለፍ መቻል አለባቸው ማለት ነው። ካውንተር አርጊመንት ሊረዳቸው የሚችልባቸው መንገዶች፣ ሊያውቃቸው የሚችላቸው መንገዶች ነው መነጋገር መቻል ያለበት እንጂ ኮንፊውዝ በሚያደርግ ኮንፊውዥንን በሚፈጥር መንገድ መሆን መቻል የለበትም። አንደርስታንዲንግን ክሊርሊ በሆነ ቫጊነስን፣ አምቢጉቲን የሚቀንስ መሆን መቻል አለበት ማለት ነው። ይሄ መሆን መቻል አለበት። አራተኛው the burden of proof principle ነው። the burden of proof principle ምን አይነት ፕሪንሲፕል ነው? ፎር ኤግዛምፕል ፓርቲሲፓንት የሆነ አርጊመንትን ያቀርብ ይችላል። ዱሪንግ the argument period የሆነ አርጊመንት ሲያቀርብ ለዛ አርጊመንት ኦብሊግድ ነው፣ ሎጂካል የሆነ አንሰርን ለመስጠት ግዴታ አለበት ማለት ነው። መታዘዝ አለበት ያንን ነገር ያንን ለቀረበው ለዛ ነገር ሎጂካል የሆኑ አንሰሮችን ለመስጠት፣ ሎጂካል የሆኑ ኤክስፕላኔሽኖችን ለመስጠት ኦብሊግድ ነው ማለት ነው።
ስለዚህ በርደን ፕሩፍ የሚባለው ይሄ ነው። ሶ ኢፍ ክሌም ኢዝ ኩዌሽንድ ኢዝ ዌል ኤስታብሊሽድ ኦር አንኮንትሮቨርሲያል በርደን ቱ ፕሩፍ ሬስትስ ኦን ዘ ኦፖነንት ሁ ስታንድስ አጌንስት ኦሪጂናል አርጊውመንት ማለት ነው። እንግዲህ ይህንን እንደ ኤክሴፕሽን የምናየው ነገር ምንድን ነው? ፎር ኤግዛምፕል በቲም ሊሆን ይችላል። የሆነ አርጊውመንት ካለ ለምሳሌ የሆነ አካል ላነሳው አርጊውመንት ራሱ ነው ያንን አርጊውመንት ኦሪጂናል አርጊውመንት ባለቤቱ ራሱ እስከሆነ ድረስ ያንን አርጊውመንት ክላሪፋይ የማድረግ ግዴታ አለበት ማለት ነው። ይሄ በርደን ፕሩፍ ፕሪንሲፕል ይባላል ማለት ነው። ሌላ ፕሪንሲፕል ኦፍ ቻሪቲ ነው። ፕሪንሲፕል ኦፍ ቻሪቲ if the participant argument is reformulated by an opponent, it should be carefully expressed in strongest possible version intention of the original argument ማለት እንግዲህ ቻሪቲ ፈቃዱ እንደምንረዳው ቺርፉሊ የሆነ ነገር መስጠት ማለት ነው። ለምሳሌ የሆነ አርጊውመንት ቢኖር እኔ ጋር የኔ አርጊውመንት ሪፎርሙሌት አድርጎ አንድ ኦፖነንት የኔን ከለር ሳይለቅ ከለሩን ሳይለቅ የአይዲያውን ኮንሰፕቱን አይዲያውን ሳይለቅ እሱን ግን በስትሮንገስት ፖሲብል ቨርዥኑ ማለት ነው ጠንካራ በሆነ አይዲያ አጠናክሮት ቢያቀርበው ምንም ችግር የለውም። ሶ ይሄ የፕሪንሲፕል ኦፍ ቻሪቲ ግዴታ ያስፈልጋል ማለት ነው። ሶ ኦፖነንት ሃዝ ኦብሊግድ ኦፍ ኢንተርፕሬቲንግ ኤ ስፒከር ስቴትመንት ኢን ዘ ሞስት ራሽናል ዌይ ኮንሲደሪንግ ኢትስ ቤስት ስትሮንግስት ፖሲብል ኢንተርፕሬቴሽን ኦፍ ኦሪጂናል አርጊውመንት። እንዳልኳችሁ የኦሪጂናል አርጊውመንቱ ከለር ማውጣት የለበትም። ሶ ያንን ከለር በጠበቀው ወይ አሻሽሎ ሪፎርሙሌት አድርጎ ማቅረብ ይቻላል። በት ኢፍ ዩ deliberately create and then attack a weak version, uncharitable version of the original argument, we will fail to achieve the desirable goal of discussion ማለት ነው። እንግዲህ ዲስከስ የምናደርግበት ጉዳይ ፌል እናደርጋለን ማለት ነው። አይሆንም ብለን መጀመሪያ ያዝነው የኛ ነው የተሻለው ብለን በዛ ነገሮች ላይ ድርቅ ብሎ መቅረት ለዲስከሽናችን ሰክሰስፉልነስ እንቅፋት ይሆናል ማለት ነው። ሶ ይሄ ጉድ ኢቲካል ዌይ አይደለም፣ የክሪቲካል ቲንከር ጉድ ኢቲካል ዌይ አይደለም። ሶ ምን ማድረግ ያስፈልጋል? ቻሪቲ ፕሪንሲፕል ኦፍ ቻሪቲን አፕላይ ማድረግ ያስፈልጋል በዚህ ዌይ ማለት ነው። ዘን ስድስተኛው ዘ ሰስፔንሽን ኦፍ ጀጅመንት ፕሪንሲፕል። እንግዲህ ጀጅመንትን ሰስፔንድ እናደርጋለን እናሻግራለን ለተለያዩ ጊዜያቶች አሁን ላይ መወሰን ባለመቻላችን። ለምን ኖ ፖዚሽንስ is defended by a good argument. For example, good argument ላይ የትኛውም አካል ዲፌንድ አድርጎ good argument መቅረብ ካልቻለ ሰስፔንድ ማድረግ ያስፈልጋል። ኦር ሁለተኛው two or more positions seems to be defended with equal strength ወይም ሁለቱ አርጊመንቶች በኢኳል ስትሬንግዝ ዲፌንድ እየሆኑ ከሆነ ሰስፔንድ ማድረግ ያስፈልጋል። through period of time ያ ነገር ሶልቭ የመሆን ፕሮባቢሊቲው ይጨምራል እንጂ አይቀንስም። ሶ ጊዜ ሰጠው ቀን ድንጋይ ይሰብራል አይደል የሚባለው በአማርኛ አባባል። ሶ ጀስት ላይክ ዛት ማለት ነው። ጊዜ የሰጠናቸው ጉዳዮች ጊዜ ሰጠን ያሰብንባቸው ጉዳዮች through process of time ሶሉሽን ይዘው ይመጣሉ ማለት ነው። ሶ ሁለት ጉዳዮች እርስ በርስ ኢኳል ስትሬንግዝ ኖሯቸው ዲፌንድድ ቢሆኑም ያንን ነገር ለሌላ ጊዜ ሰስፔንድ ጀጅመንቶችን ወስኖ ከማለፍ ይልቅ ሰስፔንድ ማድረጉ በጣም ተመራጭ የሆነ ሀሳብ ነው። ዘን ሶስተኛ one has a good basis evidence for making a decision። እንግዲህ ምንም አይነት በቂ የሆነ ኤቪደንስ ከሌለ ዲሲዥን ለመስጠት በጣም ይከብዳል። ይሄ ሶስተኛው ኬዝ ነው ማለት ነው። በእነዚህ ሶስት ኬዞች ዲሲዥንን ሰስፔንድ ማድረግ ወሳኝነት አለው ማለት ነው። ሰባተኛ የምናየው ዘ ሪዞሉሽን ፕሪንሲፕል ነው። እንግዲህ የፋይናል አይዲያው ነው። እንግዲህ አርጊውመንት ፋይናል የሆነው አውትካሙ ፋይናል የሆነው ጎሉ ምንድን ነው? ሪዞሉሽን ነው ማለት ነው። ሪዞሉሽን ነው ወደ አንድ ሪዞልቭ ወደሚያደርግ ጉዳይ ላይ መስማማት ነው ማለት ነው። ሶ issues should be considered resolved if the argument for one alternative position is actually structurally good። ለምሳሌ አንደኛው structurally good የሆነ አርጊውመንት ካለው ወደዛ ሪዞሉሽን ማምራት ወሳኝነት አለው። ግዴታ የኔ መሆን የለበትም። then argument provides relevant and acceptable sufficient reasons to justify the conclusion just ይሄ ሪዞሉሽን ነው። ምክንያታዊ ሰፊሽንት ተቀባይነት ያለው ሪዝንን ማቅረብ ከተቻለ ይሄ ሪዞሉሽንን ማምጣት ይችላል ማለት ነው። መፍትሄን ማምጣት ይችላል። then argument provides effective rebuttal to all serious criticism of the position it supports። እንግዲህ ለእያንዳንዱ ለሚደርስበት ክሪቲሲዝምም አርጊመንቱ በቂ የሆነ ምላሽ አንሰርስ የሚሰጥ ከሆነ ኤክስፕላኔሽን የሚሰጥ ከሆነ ይሄም ወደ ሪዞሉሽን የሚያመራን ጉዳይ ነው ማለት ነው።
ሌላ why issues are not resolved ለምንድን ነው አንዳንድ ጉዳዮች ወደ ሪዞሉሽን አይደርሱም? ምክንያቶቹ ምንድን ናቸው? ለምሳሌ when one or more parties to the disputes has a blind spot ካላቸው which means ምን ማለት ነው? blind spot ድብቅ የሆነ አጀንዳ ማለት ነው። ድብቅ የሆነ አጀንዳ ሳይሆን blind spot ማለት not objective about the issue ይቅርታ not objective about the issue ስለ ዓላማው ስለ አርጊመንቱ ዓላማ በቂ የሆነ መረዳት ከሌላቸው at hand and rational but not psychologically confused by the discussion ማለት ነው። ወይም ደግሞ blind spot ማለት ጨለም ያለ ፓርት ካለ ግልጽ ያልሆነ ሳይኮሎጂካሊ ኮንቪንስ የሚያደርግ ከሆነ የማያሳምን ከሆነ ነገሩ ወደ ሪዞሉሽን ላይሄድ ይችላል፣ ወደ መፍትሄ ላይሄድ ይችላል ማለት ነው። ሁለተኛ ራሽናሊ ኬርለስነስ ነገሩን መፍትሄ ጋር ለማድረስ የሚታይ ኬርለስነስ ወይም ደግሞ ግዴለሽነት ካለ ያ ነገሩ ወደ መፍትሄ እንዳይሄድ ያደርገናል። ሌላ ሂድን አጀንዳ ቅድም ያልኳችሁ ማለት ነው። ሌላ አጀንዳ ካላቸው ከጀርባ ነገሩ ወደ መፍትሄ ላይደርስ ይችላል። ሌላ አራተኛው ኖት ቢንግ ሆነስት ዊዝ ዘምሰልቭስ ሆነስት አለመሆን መቻል እርስ በርስ ራሱ ወደ መፍትሄ እንዳይደረስ ያደርሳል። በእነዚህ ምክንያቶች ሪዞሉሽን ላይፈጠር ይችላል ማለት ነው። ቴንክ ዩ ቬሪ ማች። ቻፕተር 4 ፓርት 2 በዚህ ተጠናቋል። ቀጣይ ወሳኝ የሆነ ቻፕተር እንመለከታለን። ስለ ፋላሲ እንድትከታተሉ ስል በአክብሮት ጠይቃለሁ። ሰብስክራይብ፣ ላይክ፣ ኮሜንት እንድታደርጉ አበረታታለሁ። ቴንክ ዩ ቬሪ ማች።